መዲናችን አስከፊ ግድያዎችና አሰቃቂ ወንጀሎችን ማየት ከጀመረች እጅግ በጣም ሰነባብታለች። ከሰሞኑን የአዲስ አበባን ህዝብ እጅግ በጣም ያሳዘነው ግድያ፣ የወጣት ሶፎንያስ አስራት ግድያ። ከግድያው ጀርባም እነማን አሉ? እነማንስ ተያዙ? ፖሊስ ምን አለ የሚለውን ጉዳይ ዘርዘር አድርገን እንመለከታለን። ነግ በኔ ነውና ጆሮ ሰጥቶ ማድመጡ ሳይሻል አይቀርም። በለበሰው ሹራብ የኮፍያ ገመድ አንቀውን የገደሉት፣ ተሽከርካሪውን ይዘው ተሰውረዋል የሟች ቤተሰብ የተናገሩት ነበርም። የሟች ቤተሰብ ተጠርጣሪዎችን በቁጥጥር ስር ለማዋል የተለያዩ ስራዎችን እየሰሩ ሰንብተዋል። የአዲስ አበባ ፖሊስም ጥረቱን አጠናክሮ አሁን ላይ ውጤት ያገኘ ይመስላል። ወጣት ሶፎንያስ አስራት የሚባል ሾፌር ማክሰኞ መጋቢት 24 ቀን 2016 ዓ.ም ከሌሊቱ 8 ሰዓት ገደማ ሰዎችን አሳፍሮ እንደወጣም አለመመለሱን፣ በመጨረሻም ሾፌሩን ገድለው ተሽከርካሪውን ይዘው እንደተሰወሩ፣ ገዳዮች እስካሁን እንዳልተያዙ፣ በዚህም ሙሉ ቤተሰቡ መራር ሐዘን ውስጥ መሆናቸውን የሟች ቤተሰብ ለቲክቫ ኢትዮጵያ ከሰሞኑን ገልጸው ነበር። አሁን አዲስ ነገር ይኖራል፣ ምናልባትም ገዳዮች ሳይያዙ አይቀርም። በዝርዝር እንመለከተዋለን። አብራችሁን ቆዩ። የሟች ቤተሰብ በሰጡት ቃል ከላፍቶ ነበረ መነሻውን ያደረገው። ልዩ ስሙ መስቀለኛ የሚባለው አካባቢ ናሆም ሆቴል የሚባል አለ። ከዚያ ነበረ ሶስቱንም ተሳፋሪዎች ማክሰኞ ከሌሊቱ 8 ሰዓት አካባቢ ያሳፈራቸው። መዳረሻውን ቦሌ ሚካኤል ብለው ነበረ መሳፈር የፈለጉት ብለዋል። ትንሽ ወረድ እንዳለም እንደተጓዘ ከኔ ጋር ተገናኝተናል፣ አብረን የምንሰራበት ቦታ ነው ሶስት ሰዎች እንዳሳፈር አይቻለሁ ያሉት የሟች ቤተሰብ የአይን እማኝ። ሶፊ ወዴት ነህ ስለው ጣሁ ቦሌ ሚካኤል አድርሻቸው ልምጣ አለኝ። በቃ ደርሰና ስራ የለም እንገናኛለን ተባባልን። በዛው እንደወጣ አልተመለሰም ሲሉም እውነቱን አስረድተዋል። አክለውም ጠዋት ላይ ላፍቶ ፖሊስ ጣቢያ ሲያመለክቱ የቃሊቲ ፖሊስ ጣቢያም እንዲጠይቁ እንደነገሯቸው፣ ቃሊቲ ፖሊስ ጣቢያ ሲጠይቁ ፖሊስ ስለተፈላጊው ሰው ሙሉ መለያ መረጃም እንዲያቀርቡ ይጠየቃሉ። እንግዲህ ጠንከር በሉ፣ ኤቲኤሙን አግኝተናል፣ አሁን ያለው ጳውሎስ ሆስፒታል ነው፣ አዲስ አበባ ፖሊስ ሄዳችሁ ቃል ሰጥታችሁ ትወስዳላችሁ ብለው መገደሉን እንዳረዷቸው ተናግረዋል። ማሰልጠኛ ተሻግሮ ወደ አቦ ቤተ ክርስቲያን በሚወስደው መንገድ ዳር ላይ ነው ሞቶ የተገኘው። ፖሊስ አስክሬኑን ያነሳው ጠዋት 12 ሰዓት ላይ ነው። ከጥበቃ ስራ የሚመለሱ አንድ አባት ናቸው በወደቀበት አግኝተው ጥቆም አድርገው ፖሊስ ጣቢያ ሄደው የተናገሩት። በለበሰው ሹራብ የኮፍያ ገመድ አንቀውን የገደሉት፣ ተሽከርካሪውን ይዘው ተሰውረዋል ያለው የሟች ቤተሰብ ከማንም ጋር ጸብ እንዳልነበረ ገልጸው ሙሉ ቤተሰቡ ሐዘን ላይ እንደሆነ፣ ቢያንስ ገዳዮቹ እንዲያዙ ፖሊስ ርብርብ እንዲያደርግ ጠይቀዋል። ጥያቄ ያቀረበላቸው የአዲስ አበባ ፖሊስ ኮሚሽን የህዝብ ግንኙነት ዳይሬክተር ምክትል ኮማንደር ማርቆስ ታደሰ ስለ ሟች ሁኔታ ተጠይቀው ጉዳዩን እንዲያጣሩ ፋታ እንዲሰጣቸው ከጠየቁ በኋላ በሰጡት ቃል አረጋግጫለሁ፣ ፖሊስ ስራ ላይ ነው ያለው። የተለያዩ ዝርዝር መረጃዎችን ለመግለጽ የሚያስፈልግ የተለያየ ስራዎች እየተሰሩ ነው፣ ተጠርጣሪዎቹን ለመያዝ እየሰራን ነው ብለዋል። መረጃ የተሰበሰበ ነው ያሉት ኮማንደር ማርቆስ፣ አንተ ማክሰኞ ሌሊት 8 ሰዓት አልከኝ እንጂ ስጠይቅ ረቡዕ ሐሙስ አጥቢያ 8 ሰዓት ላይ ነው የገደሉት ወንጀሉ የተፈጸመው የሚል መረጃ ነው ያለው። ተጠርጣሪዎቹ በቁጥጥር ስር ለመዋል የተለያየ ስራዎች እየተሰራ ነው ያለው የሚል ማብራሪያ ሰጥተዋል። ቲክቫ ኢትዮጵያ በበኩሉ ወንጀሉ የተፈጸመው ማክሰኞ ሌሊት 8 ሰዓት ላይ ያሉት የሟች ቤተሰብ በስህተት እንዳይሆን በሚል በድጋሚ የጠየቀ ሲሆን ማክሰኞ ለረቡዕ 8 ሰዓት ሌሊት እንደሆነ ረቡዕ ማታ ጣቢያ አስክሬን እንዳገኙ አስረድተዋል። መረጃው በቲክቫ ኢትዮጵያ ቤተሰብ አባል የተዘጋጀ ነበረም። እንግዲህ ሶፎንያስ በለበሰው ሹራብ አንቀው በመግደል ተሽከርካሪውን ይዘው ተሰውረዋል የተባሉት የሟች ቤተሰብ ተናግረዋል። የአዲስ አበባ ፖሊስ በበኩሉ ተጠርጣሪዎችን በቁጥጥር ስር ለማዋል የተለያዩ ስራዎችን ሲሰራ ቆይቷል። ወጣት ሶፎንያስ አስራት በሙያው ሾፌር ሲሆን ማክሰኞ መጋቢት 24 ቀን 2016 ዓ.ም ከሌሊቱ 8 ሰዓት ገደማ ሰዎችን አሳፍሮ እንደወጣ አለመመለሱን፣ መጨረሻም ሾፌሩን ገድለው ተሽከርካሪውን ይዘው እንደተሰወሩ፣ ገዳዮች እስካሁን እንዳልተያዙ፣ በዚህም ሙሉ ቤተሰቡ መራራ ሐዘን ውስጥ መሆኑን የሟች ቤተሰብ ገልጸው ነበረ። ከላፍቶ ነበር መነሻቸውን አድርገው ሶስቱንም ተሳፋሪዎች መዳረሻቸው ቦሌ ሚካኤል ብለው ነበር የተሳፈሩት መሳፈርም የፈለጉት ብለዋል። የቃሊቲ ፖሊስ ጣቢያም ሲጠይቁ እንግዲህ ጠንከር በሉ ኤቲኤሙን አግኝተናል የሚል ምላሽ አግኝተዋል። ነገር ግን ሟቹ ደሙ ደመከል በሆኑ አልቀረም። ገዳዮች ተይዘዋል። ወጣት ሶፎንያስ አስራትን ገለውት ተሽከርካሪውን ዘርፈው የተሰወሩ ወንጀል ፈጻሚዎች ናቸው የተባሉት በ48 ሰዓት ውስጥ ከዘረፉት ተሽከርካሪ ጋር በቁጥጥር ስር ውለው ምርመራው እየተጣራ እንደሆነም የአዲስ አበባ ፖሊስ ጠቅሷል።
ወንጀሉን የፈጸሙት አካላትን ለመቆጣጠር የምርመራ ክትትል ቡድን ሌት ተቀን በመስራት ውጤት ማምጣቱን ገልጿል። በአቃቂ ቃሊቲ ክፍለ ከተማ ወረዳ 5 ልዩ ቦታው አሽከርካሪዎች ማስልጠኛ አካባቢ ወደ አቦ ቤተክርስቲያን በሚወስደው መንገድ ላይ ወጣት ሶፎንያስ አስራት ተገሎ ይገኛል። የወጣቱን መገደል ሪፖርት የደረሰው የአዲስ አበባ ፖሊስ የወንጀል ምርመራ እንዲሁም የክትትል ቡድኖች በማዋቀር የጉዳዩን ማንነት የገዳዮችን ማንነት ለማጣራት ለማወቅ ወንጀለኞቹን ሕግ ፊት ለማቅረብ ስራ ይጀምራል። ሟች ወጣት ሶፎንያስ መጋቢት 24 ቀን 2016 ዓ.ም ከነፋስ ስልክ ላፍቶ ክፍለ ከተማ ወረዳ 1 ናሆም ሆቴል አካባቢ ከሌሊቱ 8 ሰዓት ላይ ማንነታቸው የማይታወቁ 3 ግለሰቦችን በግል በተደረገ ስምምነት ያለ አፕሊኬሽን ምዝገባ በኮድ 2 ቪትስ አሳፍሮ ወደ ቦሌ ሚካኤል ለማድረስ መሄዱን ጉዳዩን ለመመርመር የተቋቋመው የምርመራ ክትትል ቡድን አባላት ባሰባሰበው ማስረጃ አረጋግጧል። ወንጀል ፈጻሚዎች ወንጀል ለመፈጸም አቅደው ተደራጅተው የትራንስፖርት አገልግሎት ፈላጊ መስለው ሾፌሩን በመቅረብ ካሳፈራቸው በኋላ አንገቱን በገመድ አንቀው በመግደል አስክሬኑን በአሰቃቂ ሁኔታ በአቃቂ ቃሊቲ ክፍለ ከተማ ወረዳ 5 አሽከርካሪዎች ማሰልጠኛ አካባቢ ወደ አቦ ቤተክርስቲያን በሚወስደው መንገድ ላይ በመጣል ቪትስ የሰሌዳ ቁጥር ኮድ 2 አዲስ አበባ 93488 ተሽከርካሪ ጨምሮ 2 ሞባይል ስልኮችን ዘርፎ ይሰወራሉ። ፖሊስ ወንጀሉ ከተፈጸመበት ጊዜ አንስቶ ቀን ከሌት ባደረገው ብርቱ ክትትል ልዩ ፖሊሳዊ ቴክኒኮችን በመጠቀም ወንጀል ፈጻሚዎቹ የሰረቁትን ተሽከርካሪ 3ቱን ዋና ወንጀል ፈጻሚዎች እንዲሁም የሰረቁትን መኪና እንዲሁም 3 አባሪዎቻቸውን ጨምሮ በብርቱ ክትትል መያዙን የአዲስ አበባ ፖሊስ አስታውቋል። በተጨማሪም ከወንጀል ፈጻሚዎች እጅ ላይ ባለቤታቸው የማን እንደሆነ የማይታወቁ 7 የስልክ ሲም ካርዶች ይዘው መገኘታቸውን ምርመራው መቀጠሉን ጨምሮ ፖሊስ ገልጿል። ማንንም እንኳን ወንጀሉ በስውር የፈጸመው ቢሆን ማንነታቸው የማይታወቁ ቢሆን በተደረገ ብርቱ ክትትል ወንጀል ፈጻሚዎች ይሆናሉ የተባሉትን በ48 ሰዓት ጊዜ ውስጥ በመለየት 3 ወንጀል ፈጻሚዎችን 3 ግብረአበሮቻቸውን በቁጥጥር ስር መዋሉን የመጨረሻው የምርመራ ሂደት ሲገለጽም ተጠርጣሪዎች በትክክል ማንነታቸው እንደሚገለጽ ተገልጿል። በመጨረሻም ለዚህ ስራ ስኬታማነት ቀና ትብብር ላደረጉ አካላት የአዲስ አበባ ፖሊስ ምስጋናውን አቀርቦ የምርመራ ስራው እንዳበቃ የፍርድ ሂደት ውጤቱን በቀጣይ ለህዝብ እንደሚገልጽ የአዲስ አበባ ፖሊስ አስታውቋል። የሜትር ታክሲ አገልግሎት የሚሰጡ አሽከርካሪዎች ህጉን ጠብቀው አገልግሎቱ ሲሰጡ በአፕሊኬሽን ተመዝግበው እንዲሆን ፖሊስ እንደ ሁልጊዜውም አሳስቧል። በወጣት ሶፎንያስ አስራት ላይ የተደረገው የወንጀል ድርጊት መላው የአዲስ አበባን ህዝብና ቤተሰቦቹን እንዲሁም የሰው ልጅ የሆነን ሁሉ እጅግ በጣም የሚያሳዝን ነው። ለስራ በወጣበት መቅረቱ የብዙዎችን አንጀት በልቷል። በለበሰው ሹራብ የኮፍያ ገመድ አንቀው ነው የገደሉት የተባለበት የወንጀል አፈጻጸም እጅግ በጣም አሳዛኝ ሆኗል። ተሽከርካሪውን ይዘው መሰወራቸው፣ ለሽያጭ ሊያቀርቡ ሲሉም መያዛቸው የፖሊስ መረጃ ያመላክታል። የሟች ቤተሰብ ተጠርጣሪዎችን በቁጥጥር ስር ለማዋል የተለያዩ ስራዎችን እየሰራ እንደነበረና በሰራው ስራም ወንጀለኞችን ለፍርድ ለማቅረብ ዝግጅት ላይ መሆኑ ተገልጿል። የሟቹ ቤተሰቦች በሰጡት ቃል ከላፍቶ መነሻውን ያደረገው ልዩ ስሙ መስቀለኛ የሚባለው አካባቢ ናሆም ሆቴል የሚባል አለም ከዚያ ነበረ 3ቱ ተሳፋሪዎች ማክሰኞ ሌሊት 8 ሰዓት አካባቢ ያሳፈራቸው፣ መዳረሻው ቦሌ ሚካኤል ብለው ነበረ መሳፈር የፈለጉት። ታዲያ እነዚህ ለእንደዚህ አይነት የሰው ህይወት ለሚቀጥፍ ጉዳይ ተደራጅተው የሌብነት ወንጀል ሲፈጽሙ የነበሩ ግለሰቦች ለፍርድ መቅረብ እንዳለባቸውና ፖሊሳዊ ስራውን አጠናቆ ለዚህ ሂደት ዝግጅት ላይ እንዳለም ተሰምቷል። የትኛውም የአዲስ አበባም እንዲሁም በአዲስ አበባ የሚገኙ የሜትር ታክሲ አሽከርካሪዎች በአፕሊኬሽን ቢጠቀሙ ለደህንነታቸው ተመራጭ ይሆናል የሚል ፖሊሳዊ ምክር የሰጠው ፖሊስ ወንጀለኞችን ለፍርድ ካቀረበ በኋላ የፍርድ ሂደቱን ለህዝብ ይፋ እንደሚያደርግ ገልጿል።